ክቡራትና ክቡራን በዛሬው ታላቅና ታሪካዊ በሚሆን የምስጋና መርሃ ግብር ላይ የተገኛችሁ በየሙያችሁ የገዘፈ ስራ ያበረከታችሁ ሀገርና ህዝብ እጅግ አድርጎ የሚወዳችሁ የሚያደንቃችሁ አንጋፋ የስነ ጥበብ ባለሙያዎች ከሁሉ አስቀድመን እንኳን ወደዚህ ጥበብንና ጥበበኛን በመንግስት ከፍ ያለ ደረጃ በሚሰጠው የውቂያ ስነ ስርዓት ሙያችሁንና አበርክቷችሁን ለማዘከር ለማመስገንና ለማክበር ወደ ተዘጋጀ መድረክ እንኳን በደህና መጣችሁ እንላለን። በነገራችን ላይ ያለንበት ቦታም በሁነኝነት ለእይንታዊ ጥበባት የተዘጋጀ በሁለንተናዊነት ደግሞ ለሁሉም ጥበቦች መከወኛነት ምሉ እንዲሆን ታስቦ በእንጦጦ ፕሮጀክት በመንግስት የተገነባው ይህ ውብ ጋለሪ ካናቱ ላይ ደግሞ እንደምታዩት ይሄን የመሰለ አምፊ ቲያትር ላይ መገኘት መቻል የዛሬውን የውቂያ ስነ ስርዓት ልዩ ድባብና ልዩ መልክ ይሰጣዋል። ይሄን ስነ ስርዓት በሆቴል ብናደርገው ይሄን ስነ ስርዓት ቀደም ያሉ የአገራችን ነገስታት አዘጋጅተዋቸው በነበሩ የኪነ ጥበብ አዳራሾች ውስጥ አድርገነው ቢሆን ልዩነት ብዙም ላይ ኖረው ይችላል ሁላችንም ከምንውልበት ውሎ የተለየ ስለማይሆን ይህ ቦታ ግን በዘመናችን በተዋጀ መልኩ የተቃኘና የተሰራ ምናልባትም ያልነበረን ለስነ ጥበባት በተለይ ለቪዥዋል አርት ያልነበረን ስፔስ ላይ የሚከናወን ዝግጅት በመሆኑ ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድን እጅግ አድርገን እናመሰግናለን። የዛሬው ትልቅ የውቂያ መርሃ ግብር ምን ይዘቶች እንዳሉት ወደ በኋላ ላይ መለስ ብዬ አቀርብላችኋለሁኝ። በመጀመሪያ ግን ጥበብን በስነ ጥበብ እየዘከርን የምንሄድበት ጥበበኞች ራሳቸውን በጥበብ አኩለው የሚያቀርቡበት መድረክ ስለሆነ በስነ ግጥም የመጀመሪያውን አቅርቦታችንን እንጀምራለን። ፍቅር አምሳሉ አንድ በጣም ምንወደውን ግጥም እዚህ መድረክ ላይ ታቀርብልናለች። እሷን ወደ መድረክ ጋብዛለሁ። አመሰግናለሁ። የተከበራችሁ የሀገራችን የስነ ጥበብ ቤተሰቦች እንኳን በሰላም መጣችሁ። ከበጀምቶት ማቲ አርቲ በየኬኛ በገነጋን ኡፍታኒ እኔ ማቀርብላችሁ የታላቁን የጥበብ ሰው የገብረ ክርስቶስ ደስታን ግጥም ነው። ከግጥሞቹ መካከል ሁለት መርጠናል ባለ ክራርና ለስዕል ሚል። ሌሎቻችንን አይወክልም ካላችሁ ደግሞ የትወና ባለሙያዎችን ወክዬ ራሴ ቆሜያለሁ። ጽሁፉም ደግሞ በግጥም መልክ የቀረበ ስለሆነ ደራሲዎችንም ይወክላል። እንደዚህ እንድትረዱልን ነው። ባለ ክራሩ አሰማ ዜማህን በክራሩ ጅማት የሚነደፈውን ጣቶችህ ይዝለሉ እያሸበሸቡ አድማጭ ይሰብስቡ ሙዚቃን አንስተህ ጣለው በሙዚቃ የፈዘዘው ይንቃ የተኛው ይቀስቀስ ይሽከርከር ይደንስ ዝፈን ባክህን አንቺ ልጅ ገለሌ እንካ ባለ ክራር ተቀበለኝ ግጥም ዝፈን ስለ ፍቅር አንቺ ሳሚኝና እኔ ልመጥምጥሽ የሰው ስጋር ምነው ጨርሼ እንዳሉጥሽ እንካ ስለ ኑሮ ተክዝ ግጥም ይዘ ወዳጅ ማለት ብለ ወዳጅ ማለት በሞት በህይወት በኑሮ ነፍስና ስጋ ነው የሚጨነቅ አብሮ ለውጠው ዜማህን አጉረምርም አቅራራ የሚሮጠው ይቁም የሄደው ይጠራ ጥቂት ሞቅ ይበል ይቀዳልህ ጠጁ ሸልል ተንጎራደድ የፈራ ይርበድበድ ባለወኔው ጀግና ይሰብሰብ ከደጁ አምጣው ጦርነትን በዜማ ለውጠ ደሙንና ቁስሉን ጠባሳውን ይዘ የፍቅር ጋብቻ ድግሱ ተሰርቶ በአይናችን ላይ ይምጣ ቀርቦ ተሰናርቶ አምጣው የጠፋውን አምጣው ያለቀውን አምጣው የሄደውን መልሰው ጊዜውን ይታይ መስታወቱ ጣትህ ይወልውለው ያሳየን ጅማቱ ላላፊው ላግዳሚው ከመንገድ ላይ ሆነ ይሰማቀኝት የሚስረቀረቀው ድምጽ ብዙ ይሄድ እያጀበ ዘመድ ሙዚቃን አስተምር ትርጉሙን አስረዳ የሰው ስሜት ዝረፍ ሐሳብን አስከዳ ሄድ ወደ በረሃ ግባ ወደ ጫካ የዱር አውሬ ይስማ ሲጨፍር ሲያስካካ ወፎች የሚሉትን ቋንቋቸው ልቀም ዜማቸው በክራር በድምጽህ ይተርጎም ቢራቢሮቹ መልክትህን ይዘው ንፋስ ይውሰዳቸው ለሁሉም ያሰሙ የክራርን ዜማ ሙዚቃን ለሚወድ ጥበብ ለተጠማ ዝፈን ይሰማሃል እንጨትና ዛፉ ሳሮች ሲታጠፉ ቅጠሎች ሲረግፉ የሚንቀሳቀሱት አንተ ሊሰሙ ነው ጩህ አሞግሳቸው ዝፈን ይሰሙሃል መስማት የማይችሉት የማይናገሩት የማያስተውሉት የማይራቀቁት አስተዋሽ አጣጣም ጆሮ የሌላቸው ልባቸው ተነክቶ በገደል ማሚቶ ያስተጋቡልሃል ዝፈን ይሰሙሃል የቅኔ ጀጠባብ ዜማ ኩታ ለብሰ ተጫውት ባክ በመታቀው ቋንቋ ተናገር አደራ ስሜት ለመቀስቀስ መንፈስ ተታበራ አደራ ይገለጥ የሙዚቃው ቦታ ይዳሰስ ይጨበጥ ድምጹ በጸጥታ ዝፈን ባለክራር ለስዕል አያልቅም ይጉዞ ማስመሰል መተርጎም በቀለም መዋኘት በመስመር መጫወት ከብርሃን መጋጨት ለማወቅ ለመፍጠር ባዶ ቦታ መግባት መፈለግ አዲስ ነገር መፍጠር ከማይታየው ጋር ሄዶ መነጋገር ህይወትን መጠየቅ ሐሳብን መጠየቅ ዓለምን መጠየቅ መሄድ ከጨረቃ በላይ ከኮከቦች በላይ ከሰማዮች በላይ መጓዝ ወደ ሌላ ባዶ ቦታ መግባት በሐሳብ መደበቅ መፈለግ ማስገኘት አያልቅም ይጉዞ አመሰግናለሁ እግዚአብሔር አምላክ አገራችንን ሰላም ያርግልን የሞቱትን ነፍስ ይማርልን ያዘኑትን ያጽናናልን ፍቅር አምሳሉን በጣም አርጋቸው አመስግኑልን በጣም እናመሰግናለን የስነ ጥበብ ሰው ክብሩ በብዙ መልኩ የሚጠቀስ ቢሆንም በተለይ በሙያይ ያተረፈው ህዝባዊ መወደድና መደነቅ እንዲሁም ስራውና ማንነቱ በብሔራዊ ኩራት ደረጃ መጠቀሱ ትልቅ ቦታ የሚሰጠው እንደሆነ ምንም ክርክር የለውም የጥበብ ሰውም ከሀገሩ ከዚህ በላይ የሚጠይቀው ውድ ነገር የለውም የሙያው ጻማና ወጣውረድ የማይመቹት ከባቢያዊ ሁኔታዎች የሥራው በቂ ኢኮኖሚያዊ ዋጋ ለማስገኘትና የመሳሰሉት ጉዳዮች እንዲስተካከሉለት ብዙ ጊዜ ጥያቄ አቅርቦ ይሆናል ግን እነዚህ ሁሉ ጥያቄዎቹ ራሱንና ሙያውን እንዲከበርለት ከሚጠይቀው በላይ ጥያቄ ሆነው የሚነሱ አይደሉም የስነ ጥበብ ሰው የሥራው ረብህ ለሙያውና ለፈጠራ ስራው በተሰጠው ክብር ልክ ይለካዋል ትክክልም ነው የሀገራችን ስነ ጥበባት በተለይ ስነ ጽሁፍ ስነ ስዕልና ኪነ ቅርጽ ሙዚቃውና ተውኔቱ ከስልጣኔና ከስነ መንግስት ታሪካችን በማይነጠል መልኩ ረጅም ጊዜ ያሳለፉ ጥበባት መሆናቸውን እዚህ መድረክ ላይ እንዳዲስ መናገር ለቀባሪው እንደማርዳት ይቆጠራል ሌላውን ዝርዝር ተተነው ዛሬ የቱሪዝም ሀብቶች ናቸው ብለን የምናስጎበኛቸው ታሪካዊ ቅርሶቻችንና ባህሎቻችን ሁሉ ሰው ሰራሽ የሆኑትን ብቻ ነጥዬ ነው በጥንተ ተፈጥሯቸው የስነ ጥበብ ፈጠራዎች የነበሩ ናቸው የጥንታዊ ስነ ጥበባት ታሪክ ባለቤት መሆናችንን የሚያረጋግጡልን እነዚህ ታሪካዊ የቅርስ ሀብቶቻችን ናቸው የስነ ጥበብ ውጤቶቻችን ማለት ነው ሌላ ቋንቋ ይህ ሁኔታ ከ20ኛው ክፍለ ዘመን በኋላ ስራዬ ተብለው ለጥበብ እስከ ተቋቋሙትና በዘመናችን እስካሉት የስነ ጥበብ ተቋማት ድረስ የቀጠለ ነው ይሁን እንጂ ጥንታዊ የስነ ጥበብ ባህልና ልምድ ያለው ሀገር በሚሰጠው ዋጋ ልክ የጥበብ ስራዎችንና ጥበበኞችን የማክበር ባህልን ከተውንም አላዳበርንም ጥበቡ አለን ማክበሩ ግን የለንም የጥበብ ስራን በስሜት የማድነቁን ነገር ችለንበት ይሆናል እንጂ የጥበብ ስራን በጥልቅ አስተውሎትና ፍልስፍና በመረዳት ደረጃ የማክበር ክሂል ላይ እንደ ህዝብ ደርሰናል ማለት እጅጉን ይቸግራል በዚህ ምክንያት የተፈጥሮ ጥሪያቸውና ዝንባሌያቸውን ተከትለው ብዙ ዋጋ ከፍለው የጥበብ ስራ የሚያበረክቱ የስነ ጥበብ ሰዎችን በስሜታዊ አድናቆት ብቻ አድንቀን ለጠቢቡ ዋጋ ሳንሰጥ በማለፍ ብዙ ውዝፍዳ ከምረን መተናል ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድን በእጅጉ ያሳሰባቸውና ይህ የመጀመሪያ የውቅና መድረክ እንዲዘጋጅ ምክንያት የሆነው እነታም ይህ ነው ንጉሰ ነገስት ቀዳማዊ ኃይለ ሥላሴ በስማቸው አቋቁመውት ከነበረ የስነ ጥበብ ሰዎችን ከፍ ባለ ክብር ከሸለመ ሸላሚ ተቋም ውጪ በጥበብ ክብር ልክ ዕውቂያ የሰጠ ተጠቃሽ እንቅስቃሴ ሲኖር ባለማየታቸው እንዲያው ለጥረት ያህል ተደርጓል ቢባል እንኳን ከዛው ወዲህ በነበሩ ስርዓቶች የተሞከሩት የመሸለም ጥረቶች መንግስታቱን በሙሉ ትኩረት ሰርተውበታል የሚያሰኙ በህዝብ ዘንድም በትውስታ የማይዘከሩ በመሆናቸው ይህ ዛሬ መጀመር ያለበት ብዙ የትውልድ ዳን የተሸከመ የውቂያ መድረክ የግድ መኖር አለበት ብለው አስበዋል የመንግስትና የስነ ጥበብ ሰዎች ግንኙነትን ልብ ብሎ ላስተዋለው የችግር ጊዜ መፈላለግ ሁኔታ ይመስላል የስነ ጥበብ ባለሙያዎች ከመንግስት አንድ ጥሪ ከደረሳቸው አለ ጥርጥር አንድ አገራዊ ወይ መንግስታዊ ችግር ተፈጥሯል ማለት ነው እናም ሙያቸውን የሚፈልግ ጉዳይ አጋጥሟል ማለት ነው በሌላ ቋንቋ ጥሪውን ይቀበላሉ ምክንያቱም ጥሪው ብዙ ጊዜ አገራዊ ስለሆነ ግን በልባቸው ሁሌም ይታዘባሉ ያዝናሉ ከዚህ ውጪ የምንፈልግበት ሌላ ምንም ምክንያት የለም ማለት ነው ይላሉ ይሄም ሌላው ክቡር ጠቅላይ ሚኒስትርን ያሳሰባቸው ጉዳይ ነበር የጥበብ ሰው ለሀገራዊና መንግስታዊ ጥሪዎች ሁሉ ሁሌም አቤት ብሎ የመገኘቱን ያህል ብሔራዊ ክብር የሚሰጠው መቼ ነው የሚለው ጥያቄ ሌላው የዛሬውን መርሃ ግብር የወለደ ጥያቄ ነበር ሌላውና ሶስተኛው ወሳኝ ምክንያት ዘመናዊውን የስነ ጥበብ ዘይቤ እንደ ዘመን ከተዋወቅን ወዲህ በተፈጠሩት ተቋማት እና በግላቸው በሙያቸው ትልልቅ ጥበባዊ አስተዋጽኦ ያበረከቱ አንጋፋ ባለሙያዎች አብዛኛዎቹ በእድሜ መግፋት ከዚህ ዓለም በሞት እየተለዩ መሆናቸው የምስጋና ቢዝነስነት ጉዟችንን የምናርምበት እድል እየነጠቀን መሆኑ ነው ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ ይህን የዛሬውን መድረክ እንዲዘጋጅ ያሰቡት አምና ከመጋቢት ወር በፊት ነበር ገና በዝግጅት ምዕራፍ ይህን ትልቅ ጉዳይ ስራዬ ብሎ የሚከታተል ቦርድ የማቋቋም ጥረት እንደተጀመረ ኮቪድ ተከሰተ አገራችንም ያስቸኳይ ጊዜ ግዳጅ ውስጥ ገባች ከዚያ ከወራት በኋላ በተወሰነ መልኩ ችግሩን የመቋቋም አዝማሚያ ስናሳይ ወደ 2013 መስከረም አካባቢ ይህን መርሃ ግብር ለማከናወን ቢታሰብም ሁላችሁም በመታስተዋውሱት ሀገራዊ ችግር ምክንያት አሁንም እንቅፋት ገጠመው እነዚህ ሁኔታዎች እየተከሰቱ ባለበት ጊዜ ሁሉ ታላላቅ የሀገራችን ጥበበኞች የማይተካ ዋጋ ያለው ስራ ሰርተው ያበረከቱት አንጋፋ ጥበበኞች በመሃል ከዚህ ዓለም በሞት እየተለዩ ነበር ከሁሉ የሚያሳዝነው የነዚህን ሰዎች ዝምዝርዝር በተሰላሚዎች ዝርዝር ውስጥ ካስገባን በኋላ ከብዙዎቹ መሃል በቅርብ ጊዜ ያጣናቸውን ለክብር ታጭተው ለዚህ ቀን ሳይደርሱ የቀሩትን ማሰብ በጣም ያስጸጽታል ለምሳሌ እንኳን ብንጠቅስ ታላቁን የቲያትር ምሁር ከያኒ ጋሽ ተስፋዬ ገሰሰንና ታላቁን አርታይና ተርጓሚ ጋሽ አማረ ማሞን ለምሳሌ መጥቀስ እንችላለን በዚሁ ሊስት ውስጥ የነበሩ ናቸው ሌላውን ሁሉ ተውትና በዛሬው መርሃ ግብር ላይ ተሸላሚ እንደሚሆን ተነግሮት እዚህ መድረክ ላይ ሊገኝ ቀጠሮ የነበረው የሙዚቃውን ሰው ጋሻ አየለ ማሞን ትናንት በዚህ ዝግጅት ዋዜማ ነው ያጣነው በዚህ ሰዓት የቀብር ስነ ስርዓቱ እየተከናወነ መሆኑን ስናስብ ይህ በጎ ሐሳብ ምን ያህል ፈተና እንደገጠመው መገመት የሚያቀታቸው አይመስለኝም ስለሆነም ይህ መድረክ መዘጋጀቱ እጅግ አስፈላጊ መሆኑን ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ አምነውበት በርሳቸው ሙሉ አሳሳቢነት የዛሬውን መድረክ ማመቻቸት ተችሏል ይህ የዛሬው በመንግስት ደረጃ ክቡር ጠቅላይ ሚኒስትር ላንጋፋ የጥበብ ሰዎች የሚሰጡልን የክብር ስነ ስርዓት በምን አይነት ሂደትና በምን መስፈርት አልፎ እውን እንደሆነ ወደ ኋላ ላይ ገለጻ የሚሰጥበት ይሆናል ነገር ግን ይህ የክብር ስነ ስርዓት የዛሬው የመጀመሪያ መርሃ ግብር እንጂ በዚህ የሚተናቀቅ አይደለም ስነ ስርዓቱን ተቋማዊ ቅርጽ በሚያስይዝ መልኩ ተጠናክሮ ሌሎች በርካታ የስነ ጥበብ ባለሙያዎችንም የሚያከብር ተከታታይ ሂደት ይሆናል ትውልድም እንዲረከበው እንዲሚሆን ጅምር ነው የዛሬው ምናበስራው ማለት ነው ብሔራዊ ክብር የተሰጣቸው የስነ ጥበብ ባለሙያዎች ካገኙት ዕውቅና በተጨማሪ መሸለማቸው የሚጨምርላቸው በርካታ ረድኤቶች ይኖራሉ ተብሎ ይታሰባል ሙያውንና ጥበበኞቹን ማስከበር ትልቁ ዓላማ ሆኖ የማክበር ባህልን መትከል ግን አብይ ዓላማው ነው ይህ ዓላማ ዛሬ መጓዣ ፍኖቱ ላይ ነው አንድ ተብሎ እንዲጀመር ምክንያት ሆኗል የሐሳቡ ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ በመካከላችን ተገኝተዋል ስለዚህ ይሄን ጥንስስ በክቡር ዶክተር አብይ አህመድ አሳሳቢነት በዛሬው ቀን እንጀምረዋለን እንጂ ትልቅ ተቋማዊ ቅርጽ ይዞ ተከታታይነት ባለው መልኩ የሚከተል ጥበብንና ጥበበኛን የማክበሪያ ተቋም ሆኖ ጥበበኞችም ከዚህ በላይ በአገራቸው የሚጠይቁት ውድ ነገር ስለሌለ የጥያቄያቸው አንደኛውና አብይ መልስ የሚሰጥበት ይሆናል ተብሎ የተዘጋጀ መድረክ ነው ክቡር ጠቅላይ ሚኒስትር በጥበበኞች ስም በመካከላችን ስለተገኙ ምስጋና የማቅረብ ፈልጋለሁ መድረካችን ደረቅ ባለ ንግግር ብቻ እንዳይቀጥል የሰውን ክብር ሰው ከሰው ይለያል ብሎ ጥላሁን ገሰሰ በምን አይነት ስሜት እንደተጫወተው እናንተም ታስታውሳላችሁ ክፍሌ አቦቸር ጽፎት ራሱ ጥላሁን ገሰሰ በዜማውን በተጫወተው በደረሰው ዋሊያስ ባንድ ባቀናበረው ካቀናባሪዎቹ መካከል እና መሐሙድ አማን በመካከላችን ይገኛሉ በተጫወቱት በአካል ሳይፈተን በአካል ሳይረሳ የማን ምንነቱ ውሉ ሳይረሳ እርግጥ በተሰጠው በወል ስም ይጠራል በቁም ነገር መድረክ ሰው ከሰው ይለያል ይሄን ሙዚቃ ለትውልድ ተሸጋግሮ በአዲስ ወጣት ድምጻዊት ነው የምትሰሙት ኢየሩሳሌም ነብዩ ድምጻዊቷ ተከትላለች የኢትዮጵያ ብሔራዊ ቲያትር ቢግ ባንድ ኦርኬስትራ ከኋላ ሙዚቃውን ያጅባል በጣም አመሰግናለሁ ሰው ከሰው ይለያል ሰው ከሰው ይለያል ሰው ከሰው ይለያል ሰው ያሉ የነበሩ ለመልካም ስራ እንጂ ለራስ የማይኖሩ ከመቃብር በላይ ከታሪክ ነባሪ ካልተሳሳትኩ አረጋኝ ወራሽ በዚህ ላይ ትልቅ ነገር ሊሰጥ ይችላል ይሆናል እነሱ ድድር ላይ ያለች ልጅ ትመስለኛለች ገና እንግዲህ መንገር ላይ የሚወጣ ሰው እንዴት አይነት ብቃት ባለው ሁኔታ መጫወት እንደሚችል ለጥበብ ሰዎች ፊት መቅረብ መቻል በራሱ ትልቅ ፈተና ይመስለኛልና እንደገና ማመስገን በጣም ያስፈልጋል ይህ መድረክ ሲዘጋጅ በጣም ትልልቅ ጥበበኞች ሀገራችንን ውዝፍዳ የመወጣት ስራ ስለነበረ ማንን እናስቀድም ማንን እናስከትል በምን ሁኔታ እዚህ መድረክ ላይ ኡቅያንስ የሚለው ነገር ብዙ የሚያስጨንቅና ብዙ ውጣውረዶች የነበሩት ሐሳብ የነበረው ነው የሐሳብ ሰልፍ አለው እንዳቅሙ መስፈርትም ይኖራል በጥበብ ሰዎች መሃል መስፈርት ማውጣት እጅግ በጣም ከባድ ቢሆንም ሁሉም የተወጣው ኃላፊነትና የሄደበት ዳገት የተለያየ ስለሆነ ከባድ ቢሆንም ነገር ግን ሁሉን የሚያዋድድ ሁሉም አዎ ልክ ነው ይገባዋል እንዲል የሚያስብል መስፈርት ግን የግድ ያስፈልገን ነበርና ይሄን በተመለከተ ጥቂት ጥረት ተደርጓል ያን ጥረት በተመለከተ የአለ የስነ ጥበብና ዲዛይን ትምህርት ቤት ርዕሰ መምህር አገኘው አዳነ እዚህ መጥቶ አጭር ገለጻ ይሰጠንና ወደ ቀሪዎቹ ፕሮግራማችን እናልፋለን በጣም አጭር ገለጻ ነው ያለም አጭሩ ንግግር ነው ብሎኛል እንደውምስ ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ እንኳን ወደ ቤቱ በሰላም መጡ የሳቸው ቪዥኑን የሆነበት የሳቸው ቆሞ ያሰሩት ቤት ስለሆነ እንደው አንዴ በታመሰግኑልኝ እኔን ሆናችሁ ደስ ይለኛል ሰርጸ እንዳለው ቀደም ያለው ንግግር ሰምታችሁታል ይሄንን ዝግጅት ለማዘጋጀት በጣም ከአመት በላይ ተቆይቶበታል በተለያየ ምክንያት ሳይሆን እዚህ ደርሷል እንግዲህ መረጣውን ስናካሂድ አንድ አምስት የሃል ፖይንቶች መሪ ነጥቦች አስቀምጠናል ከነዚህ መሐከል እጩ ተሸላሚዎቹ በኢትዮጵያ ስነ ጥበባዊ እንቅስቃሴ ውስጥ ጉልህ አስተዋጽኦ ያበረከቱ መሆን ይኖርባቸዋል ይላል ያስተዋጽኦ መጠን አይነትና ዘመን የተለያየ ቢሆንም ሀገራቸውን በንቃትና በትጋት ማገልገላቸው ተቀዳሚው ታሳቢ ጉዳይ ነው ከዚህ አንፃር በዚህ ትልቅ የመመዘኛ ጥላ ስር ታሳቢ የሆኑት በኢትዮጵያ ስነ ጥበባዊ ልምምድ ውስጥ አዲስ ፈለግ ያስተዋወቁ አዲስ ኪነ ጥበባዊ ጣዕም ያስተዋወቁ የሀገራችንን ስነ ጥበባዊ ባህል ለማሳደግ ያደረጉት ጥረት ለስነ ጥበባዊ ንቃትና ባህል ማደግ ያደረጉት አስተዋጽኦ ለጥበባዊ እንቅስቃሴ ባልተመቸ ሁኔታ ጥበባዊ አስተዋጽኦ ያበረከቱ መሆናቸው እንደምታውቁት ያለንበት ኢንቫይሮንመንት ለጥበብ የተመቸ አይደለም በተለያየ ምክንያት በዚህ ሁኔታ ውስጥ ግን የበኩላቸውን ለማዋጣት ያልደከማቸው ታሳቢ ተደርገዋል ሌላው የተቀባይነት መጠንና ስፋት የተለያየ ነው ግን እነዚህ ታሳቢ ሆነዋል ሁለተኛው ነጥብ በጥቅሉ በቀጥታም ሆነ በተዘዋዋሪ መንገድ ለተሰማሩበት ሙያ እድገት የሰሩ ለማህበረሰብ ህይወት መሻሻል ለሰላም ለጠንካራ ማህበራዊ ትስስር ለፍቅር ለማህበረሰባዊ እሴት መዳበር ለሀገር ሎአላዊነትና ተያያዥ ለሆኑ ሀገራዊ ጉዳዮች ያበረከቱት ጉልህ አስተዋጽኦ ታሳቢ ተደርጓል አራተኛው ነጥብ የተሸላሚዎቹ ዕድሜ 60 እና 60 አካባቢ እንዲያውም ከዛ በላይ እንዲሆን ወይም መሆኑን ታሳቢ አድርገናል በስተመጨረሻ ተሸላሚ ከያንያን በህይወት ያሉ እንዲሆኑ ሞክረናል ይሄን መረጣ ለማካሄድ እነዚህን ቢዘረዘሩ ወይም ቢዘረጉ ብዙ ሊባልባቸው የሚችላቸው ነጥቦች አስቀምጠን ምርጫውን አካሂደናል ይሄ የመጀመሪያ ዙር ነው ቀድም ሰርጸ በመግለጫው በስፋት ብሎታል እነዚህን ይመስላሉ አመሰግናለሁ አገኘው አዳነን ጅጋር ገና መሰግናለሁ የሽልማት ስነ ስርዓታችን የመጀመሪያ ዙር ላይ በቀጥታ ወደ መግባት ነው የምንሄደው የመጀመሪያው ዙር የሽልማት ተሸላሚዎች ሶስት ሙያዎችን ያጣመሩ የሽልማት ስነ ስርዓት ይሆናል ማለት ነው። የመጀመሪያው ቲያትር 100 ዓመት ሞልቶታል። እንደምታውቁት በአገራችን ቲያትር ስንል ዘመናዊውን የአውሮፓ የመድረክ ቅርጽ ያዘውን ቲያትር ማለታችን እንጂ በኢትዮጵያዊ ትውፊታዊ ባህል ውስጥ በጣም የዳበረውን ከወጋችን ጋር ተሳስሮ የመጣውን ከተረት ነገር አጀምሮ ያለውን የተውኔት ባህላችንን ማለታችን አይደለም። በአውሮፓዊ ቅርጽ በተቋም ደረጃ የተዋወቀ ነው። ተክለሐዋርያት ተክለ ማርያም ከጻፉት የመጀመሪያ ተውኔት የአውሬዎች ኮሜዲያ ከተሰኘው ተውኔት ጀምረን ብንቆጥር አሁን 100ኛ ዓመቱ እየተከበረ ይገኛል። በተለያየ የዝግጅት አውድም ያከበሩት ይገኛሉ የጥበብ ሰዎች የቲያትር ባለሙያዎች። እንግዲህ የዘመናዊ ቲያትር ቅርጽን 100ኛ ዓመት ስናከብር በዚህ 100 ዓመታት ውስጥ ሁለተኛው ትውልድ ላይ ያሉትን ሰዎች በተለይ ዛሬ የሚደረገው ሽልማት ይነካቸዋል ማለት ነው። የመጀመሪያዎቹ ትውልዶች አልፈዋል፣ በህይወት አላገኘናቸው። ሁለተኛዎቹ ትውልዶች ከነሱ በቀጥታ የተረከቡት አንዳንዶቹ የአውሮፓም ትምህርት ያገኙት ሌሎቹ ደግሞ ከአውሮፓ ትምህርትን ቀስመው በመጡ ጠንካራ ሰዎች ተምረው መድረኩን የነገሱበት ታላላቆችን የምናከብርበት እለት ይሆናል ማለት ነው። ዛሬ አንደኛው የቲያትር ባለሙያዎች የሚሸለሙበት ነው። ሁለተኛው የስዕልና ኪነቅርጽ ባለሙያዎች ናቸው። ስዕልና ኪነቅርጽ ከኢትዮጵያ ስልጣኔ እኩል እድሜ ያለው ነው። የኢትዮጵያ የሥነ መንግስት ታሪክ ሲዘረዘር የኢትዮጵያ የትልልቅ ግዙፍ ኪነ ህንጻዎች ውስጥ ያሉ የግድግዳ ስዕሎች ሲነሱ እንዲሁም ደግሞ በተለያዩ የስልጣኔ ፍላጎቶቻችን ውስጥ በዋሻ ውስጥ ተስለው የተገኙ ስዕሎቻችንን ብናይ ጥንታዊነት ያለው ቢሆንም እሱም እንደዚሁ ዘመናዊነትን ከጀመረበት ዘመናዊ የተቋም ህይወትን ከጀመረበት ጊዜ ወዲህ ባለው ሂደት ውስጥ ሁለተኛዎቹ ትውልዶች የድህረ ዘመናዊነት ሰዓሊዎች የሆኑት ማለት ነው። እነሱ በዛሬው ዕለት እውቂያ ያገኛሉ። ሶስተኛው የፊልም ጥበብ ነው። የፊልም ጥበብ ከሃያኛው ክፍለ ዘመን መገባደጃ ጊዜ ጀምሮ ቴክኖሎጂውን በመተዋወቅ ወደ ጉዳዩ የገባንበት ትልቅ የጥበብ መስክ ነው። ነገር ግን ከ1957 ወዲህ በተለይ ትልልቅ ስራዎችን ሰርተን እዚህ አሁን ያለንበት ደረጃ ላይ መድረስ ችለናል። ከሂሩት አባቷ ማን ነው መጀመር ይቻላል። ትልቅ የስነ ጥበብ ስራ በፊልም ውስጥ ታይቷል። ብዙ ጣውረድ ያለው ነው። እንደምታዩት የሁሉም ጥበባት ደግሞ ተቀላይ ነው። የቪዥዋል አርቱም የፐርፎርሚንግ አርቱም ተሰብስቦ በፊልም ውስጥ ተጠቃሎ ይገኛል። ተቀላይ ጥበባት ብንለው በጣም የሚያስኬድ ጥበብ ነው። የዚህም ጥበብ ታላላቅ ሰዎች በዛሬው ዕለት ይዘከራሉ ማለት ነው። በቀጥታ ስም ወደ መጥራቱ ሄዳለሁኝ። የቲያትርና የፊልም ባለሙያዎችን በማስቀደም ልጥራ። ቀደም በተጠቀሱት መስፈርቶች መሰረት ማለት ነው የቲያትር አንጋፋ ባለሙያ ደበበ እሸቱ እዚህ መድረክ ላይ አርቲስት እንዲህ የሚባሉ ስሞችን አንጠቀምም። ይሄም የሚሆንበት ምክንያት አርቲስት ማን እንደሚባል ማስተማርም ተገቢ ስለሆነ ነው። አርቲስት የሚባሉት የቪዥዋል አርት ሰዓሊያን ብቻ በመሆናቸው ነው። ስለዚህ ደበበ እሸቱ ስሙ ብቻ የሚበቃው ታላቅ ሰው ስለሆነ ሁሉን በማስተማር እዚህ ካላችሁ ወጣቶች በተለይ ትውልድ የሚያገናኝ ነው የዛሬው ድባባችን። እንደምታዩት የሚሸለሙት ብቻ ሳይሆን በእነሱ መሸለም ደስ የሚላቸው የትውልድ ክብብል ላይ ያሉ ሁለተኛ ሶስተኛው ትውልዶች እዚሁ በመካከላችን ይገኛሉ። እነሱ ሁሉ የሚደሰቱበት ይከበርልን የሚሉት አባታቸው ተስፋ ያበበ አገር ፍቅርን እንግዲህ ወልውለው ጠርገው ትልቅ መድረክ ካደረጉ እንስት ትልቅ የጥበብ ሰዎች ሁለገብ የጥበብ ሰዎች ግን በተለይ በተውኔቱ የምትታወቅ አሰለፈች አሽኔ በሁለንተናዊ የመድረክን አሸንፎ ገስቶ እስካሁን ድረስ የዘለቀ አሁንም ከወጣቶቹ ጋር ተወዳድሮ መስራት የሚችል ከአገር ፍቅር እስከ መዘጋጃ ቤት በሁሉም መድረኮች ላይ የተወነ ታላቅ የጥበብ ሰው አብራር አብዶ። የስነ ጥበብ ሙያ በትምህርት ይዳብራል፣ በምርምር ያድጋል። ዕውቀትና ምርምር ከፊት እየመሩት ቴሪ እየተከተለው ፕራክቲስ እያነጸው ተከታተለ ሁለቱም ይሄዱ ሙያ ነው እንደምታቁት። ስለዚህ ይሄንን አደገን ወደቀን ወፈርን ቀጨጨን የሚለውን ሚነግሩን ምሁራን ናቸው ምሁራን ዕውቀትም ጭምር የሚያፈልቁ ናቸው አቦነ አሻግሬ ለዚህ ተጠቃሽ ሰው ነው የሴቶች ጥበብ መድረክን ብዙ አልደፈሩም በሚባልበት ሰዓት በመምራትም በመድረስም በማዘጋጀትም ኢትዮጵያን በመውደድም እስካሁን ድረስ በቆየ የጥበብ ፍቅሯ ሁላችንም እናከብራት እናደንቃት ዓለም ፀሐይ ወዳጁ እንዲህ ያልኩ ሁሉን ስለ ያንዳንዳቸው ቅጽል እየጨመርኩ ብናገር ጊዜን ፈጃለና ዝምብዬ ስንብጠራ ስማቸውን ምጣቁት ከነ ስራቸው ስለሆነ ቅጽሉን ልተው ጌትነት እንደው ስዩም ተፈራ ማን ያዘዋል እንደሻው ወለላ አሰፋ ፍቅርተ ጌታሁን ኪሮስ ኃይለ ስላሴ ብርሃኑ ሽብሩ ፊልም ላይ ገብተን ማለት ነው አበበ ቀጠላ ፋንቱ ማንዶዬ አበበ ባልቻ ተፈሪ ዓለሙ ጥላሁን ጉግሳ አስታጥቃቸው ይሁን ዘውዱ አበጋዝ ደበሽ ተመስገን ችሮታው ከልካይ ሙሉ ዓለም ታደሰ አበበች አጀማ የሺ ረጋሳ ሁምኔቻ አሰፋ ተሰማ ገለታ አያልነ ሙላት ዛሬ በሽልማት ስነ ስርዓቱ ላይ በመካከላችን በአገር ውስጥ ባለመኖርና በተለያዩ ምክንያቶች የማይገኙ ነገር ግን እዚህ በመካከላችን እጅግ አድርገን እናከብራቸው የጥበብ ሰዎች ይኖሩናል በዚሁ መስክ ፕሮፌሰር ኃይሌ ገሪማ ከአሜሪካ ሰሎሞን በቀለ ወያ ከአሜሪካ በህመም ምክንያት እዚህ በመካከላችን ያልተገኙ የሺ ተክለወልድ ቀለመወርቅ ደበበ ተክሌ ደስታ ፍቅርታ ደሳለኝ በመካከላችን የተገኘች ይመስለኛል እነዚህን በቀጥታ ክቡር ጠቅላይ ሚኒስትር ወደ መድረክ ወጣው ሽልማታቸውን እንዲያስረክቡልን ባክብሮት ጠይቃለሁ ደበበሸቱ ነው ወደ መድረክ እየመጣ ያለው ጋሽ ተስፋ አበበ ወደ መድረክ ብቅ ይበሉልን አሰለፈች አሽኔ አብራር አብዶ አቦነ አሻግሬ አሰለፈቻሽኔ ጋሽ አብራር አቦነ አሻግሬ የብዙ የጥበብ ሰዎች መምህር ዓለም ፀሐይ ወዳጁ ጌትነት እንየው ስዩም ተፈራ ማን ያዘዋል እንደሻው ማን ያዘው እንደ ሻው እየመጣ ወለላ አሰፋ ወደ መድረክ ፍቅርታ ጌታሁን ኪሮስ ኃይለ ስላሴ ብርሃኑ ሽብሩ የወለላ አሰፋ እሺ ብርሃኑ ሽብሩ አበበ ቀጸላ ፋንቱ ማንዶዬ አበበ ባልቻ ተፈሪ አለሙ ጥላሁን ጉግሳ አስታጥቃቸው ይሁን ዘውዶ አበጋዝ ደበሽ ተመስገን ችሮታው ከልካይ ሙሉ ዓለም ታደሰ አበበች አጀማ የሺ ረጋሳ ሁምኔቻ አሰፋ ተሰማ ገለታ አያልነ ሙላት እዚህ በሽልባት መድረኩ ላይ በተውኔት ዘርፍ በቲያትር ዘርፍ ያላያያቸው ወይም በመድረኩ ላይ መተው ሽልማታቸውን ያልተቀበሉ ፕሮፌሰር ኃይሌ ገሪማ፣ ሰለሞን በቀለ ወያ፣ የሺ ተክለወልድ፣ ቀለመወርቅ ደበበ፣ ተክሌ ደስታ የሺ ተክለወልድን የነዚህን ሽልማት ማን ያዘዋል እንደሻው ኃላፊነት ወስዶ ያስረክባቸዋል በመጡ ጊዜ ሁሉ ከማን ያዘዋል እንደሻው ሽልማታቸውን መረከብ ይችላሉ ማለት ነው ወደ ሁለተኛው በቀጥታ ቶሎ ልለፍ የአንጋፋ ሰዓሊያንን ነው ቀጥዬ የምጠራው አንጋፋ ሰዓሊያን ዘሪሁን የትምጌታ ወርቁ ማሞ አብዱራህማን ሸሪፍ ባርባራ ጎሹ ታደሰ መስፍን እሸቱ ጥሩነህ ልዑል ሰገድ ረታ በኃይሉ በዛብህ መዝገቡ ተሰማ ደስታ ሀጎስ ጌታቸው ዮሴፍ ኃይሉ ጽጌ አየለ አሰፋ አጥላባቸው ረዳ ገብረክርስቶስ ሰሎሞን በቀለ መኮንን Kasalat Nafu, Umar Dube, Girma Bulti, Bertukan Jima. ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ ጅጋርገን እናመሰግናለን በሶስቱ ሙያዎች ላይ ላሉ ታላላቅ የኪነጥበብ ባለሙያዎች በዚህ መድረክ ተገኝተው ስላከበሩልን ስላመሰገኑልን እጅግ አድርገን እናመሰግናለን ተከታይ ፕሮግራሞቻችን ደግሞ ከጥቂት ጥበባዊ ፋታዎች በኋላ የሚቀጥሉ ይሆናሉ የኢትዮጵያ ብሔራዊ ቲያትር ኦርኬስትራ አሁን ተከታይ ሙዚቃዎችን ያቀርብልን ይቆይና ወደ ሁለተኛው ዙር የሙዚቃ እና የስነ ጽሁፍ ባለሙያዎችን ወደ ምንሸልምበት መርሃ ግብር ደግሞ እንሄዳለን ማለት ነው የኪነጥበብ ባለሙያዎችን የማክበሩ ጥረትና ሐሳብ የኪነጥበብ ባለሙያዎች ራሳቸው ደግፈውት ልዩ መልክ ይዞ አድጎ መታየት መቻል ያለበት ነገር ነው ይህ ለተተኪው ትውልድ ምን አይነት ትምህርት ሊሰጥ እንደሚችል ሁላችንም እናቀው ይመስለኛል በጥበብ ስራ ውስጥ ለመምጣት የሚያበረታታ ሐሳብን የሚሰጥ እይታም ጭምር ስለሆነ የጥበብን ውጣውረድ ለመውጣት በዚህም ደግሞ ስማቸውን ሃያል ለማድረግ የሚጥሩ አዳዲስ ትውልዶችን ለመፍጠር ይረዳልና በጣም ሊበረታታም ይገባው ትልቅ ጅምር ነው የሙዚቃ አቅርቦታችን ይቀጥልና ተመልሰን መጣለን አመሰግናለሁ Amma sagale koka ko warda mana banam fata Amma hiriya jalato warda mana irram fata Laki sawalaga yalan bil hawa sawa Amma hamma le warda sama le nano Amma hamma le kotu sama le nano Amma hamma le warda sama le nano Laki sawalaga yalan bil hawa sawa Akas تلا فجروا خطو هتكو يتيرو أما هتلا فجروا خطو هتكو يتيرو أما قام مالي لبون كتو سوما بيرانجيرو تكي سوى لك يالان بالهوى سوى የመንገዱ ርቀት ፍጹም ምንም ሳይበክራት እሷ የመንገዱ ርቀት ፍጹም ምንም ሳይበክራት አልማዝ ከሐረር ገስግሳ በሕልሜ ትመጣለች ሌሊት አልማዝ ከሐረር ገስግሳ በሕልሜ ትመጣለች ሌሊት ፍቅር ስለኔ ምን ላለብሽ እባክሽ أما نعم سجنا لن بتام نعم سجنا لن يا موسيقى كربوتاتشن بنشامر دس ميلاتشي مسلينال أدلم بزاريولت عند تلك يتبابسون بهيوت أتنال بموت ተሰናብተናል ታላቁ የጥበብ ሰው ከክብር ዘበኛ እስካሁን ዘመን ድረስ ለትውልድ የተረፈ ከ800 በላይ የሙዚቃ ድርሰቶችን የደረሰ በሙዚቃ መሳሪያ ደረጃ እሱ ብቻ ያያዛት ምናልባት ወደፊት ተከታይ ታፈራይ ሆኖ ወይ ብለን የምንሰጋላት ማንዶሊን የሙዚቃ መሳሪያን የእጁ ያክል የሚያዛት ታላቅ ጥበበኛ አየለማሞን ማጣታችንን እናስታውሳለን ዛሬ በዚህ መድረክ ላይ በአዲስ ትውልድ እንደገና ለደት እንሰጣዋለን ሰርቶ ያለፈን ሰው እንዳለፋን ቆጥረው በስራዎቹ ሁሉ ጊዜ በመካከላችን የሚገኝ ስለሆነ በህይወት ምዕራፍ ውስጥ መጠናቀቅ ያለበት ነገር ይጠናቀቃል ያለ ነው ግን በስራዎቹ ለዘላለም የሚዘከረን ሰው በመድረክ ላይ እንደገና በደስታ ያያስብነው የምንሄደው ነው እንጂ በሐዘን በትካዜ የምንሸኘው መሆን የለበትም በጣም የሚያሳዝነው ቅድም ንግግሬ ላይ አስተውላችሁት ከሆነ በዛሬው ዕለት ሊዘከሩ ጥሪ ደርሷቸው ለመምጣት ቀጠሮ ከያዙ ሰዎች መካከል አንዱ ነበር በመካከላችን የሚገኝ ሰው ነበር አየለማሙ ይሆን የነበረው አልታደልንም እኛ ነን ያልታደልነው ከሱ ይልቅ እሱ ስራዎቹን በሙሉ አበርክቶ ያለፈ ታላቅ ሰው በመሆኑ መስከረም ኡስማን እሱ ለመሐሙድ አህመድ የሰጣውን ድርሰት በዚህ መድረክ ላይ ከኢትዮጵያ ብሔራዊ ቲያትር ኦርኬስትራ ጋር በውብ አጫዋወት ታቀርብልናለች ነፍሱን ደስ እንዲላት እንመኛለን ሰላማዊ ረፍት እና ለቤተሰቦቹ ደሞ መጽናናትን እየተመኘን በዚህ ሙዚቃ በደስታ እንዘክረዋለን አመሰግናለሁ መስከረም ወደ መድረኩ ትመጣለች Bizum sik መቼም በደስታ ተከባብረን እስከ ዛሬ ደርሰናል ምኞታችንም ሰምሮ ልጅም ወልደን ለመሳም አብቅቶናል ኑሮም በፍቅር ስንመራ ለሚያየንም ረንዴ ደስ ያሰኛል ፍጹም የማንለያይ የክፉ ቀን ብትለየኝ አልወድም ይከፋኛል ቁጭ በልና አውጋ ጧትን ሳንል ወይም ቀለሊቱ እስኪነጋ እኔ እናንተ በፍቅር ተወያይተን ብዙ ታሪክ አይተናል ብዙም ስቀን በደስታ ተከባብረን እስከ ዛሬ ደርሰናል ምኞታችንም ሰምሮ ልጅም ወልደን ለመሳም አብቅቶናል ኑሮም በፍቅር ስንመራ ለሚያየንም ኧረ እንዴት ደስ ያሰኛል ፍቅራችን በቀላሉ ከቶ ማይፈታ ህይወት ከሚወት ነው አልከዳህም ነሃሌንታይ ጸባይህም ተስማሚ ፍጹም ለኑሮዬ እኔ እናንተ በፍቅር ተወያይተን ብዙ ታሪክ አይተናል ብዙም ስቀን በደስታ ተከባብረን እስከ ዛሬ ደርሰናል ምኞታችንም ሰምሮ ልጅም ወልደን ለመሳም አብቅቶናል ኑሮም በፍቅር ስንመራ ለሚያየንም ኧረ እንዴት ደስ ያሰኛል ሲከፋይ ስጠቅስ ስበሳይ ሳዝን በሀሳብ ስጉላላ አንተው ነህ የኔ አለኝታ ምንም የለኝ ሌላ ብትለየኝ አልወድም ይከፋኛል ቁጭ በልና አውጋ ጧትን ሳንል ወይም ቀለሊቱ እስኪነጋ እኔ እናንተ በፍቅር ተወያይተን ብዙ ታሪክ አይተናል ብዙም ስቀን በደስታ ተከባብረን እስከ ዛሬ ደርሰናል ምኞታችንም ሰምሮ ልጅም ወልደን ለመሳም አብቅቶናል ኑሮም በፍቅር ስንመራ ለሚያየንም ኧረ እንዴት ደስ ያሰኛል ኑሮም በፍቅር ስንመራ ለሚያየንም ኧረ እንዴት ደስ ያሰኛል ኑሮም በፍቅር ስንመራ ለሚያየንም ኧረ እንዴት ደስ ያሰኛል አበረታቷት በጣም የመጀመሪያ መድረኳ ነው ዛሬ ነው በኦርኬስትራ ፊት ቆማ ለመጀመሪያ ጊዜ ያቀረበች ጨዋታ ነው የማደግ ትልቅ ተስፋ ያለው አቀራረብ ነው ይመሰገናል እና መሰግናለን በጣም ኢትዮጵያ ሀገራችንን ደግሞ እዚህ እንጦጦ ትልቅ የጥበብ ማዕከል ቅድም የተናገርኩት ልድገመው እንደገና በሌላ ቦታ አድርገነው ቢሆን ኖሮ ይሄ መድረክ ምናልባት ብዙም ልዩነት ላታዩበት ይችላል ኢትዮጵያ ብሔራዊ ቲያትር ብናረጋው ወይም ባንድ በተመረጠ ሆቴል ላይ ብናረጋው ብዙም ትዝታው ደማቅ አይሆንም ወይም ሌሎች በሰሩት ላይ ግንጥል ጌጥ ነው የሚሆነው ይሄ በዘመናችን አውድ በዘመናችን ድባብ በዚህ ተራራ ላይ የተገነባ በመንግስት የተገነባ ትልቅ የዘመናችን ቤተ ጥበብ ነው የቤተ ጥበብ ጥያቄ ደግሞ ነበረን በተለይ የጋለሪ ያንን የመለሰ መድረክ ላይ ነው ይሄንን የመሰለ መርሃ ግብር ያከናወነ ያለ ነው ይሄን ቤተ ጥበብ አታመሰግኑ ሳሊ ሜትር ሎሬት አርቲስት አፈወርቅ ተክሌ የመጀመሪያ ኤግዚቢሽናቸውን በመዘጋጃ ቤት ኮሪዶር ላይ ነበር ለንጉሰ ነገስቱ ያሳዩት ከዛን ጊዜ ጀምሮ የስዕል መታያ ቦታው ኮሪዶር ሆኖ ቀርቶ ነበር ብዙ ጊዜ የሆቴል ኮሪዶሮች አንዳንዴ ራሱ የመዘጋጃ ቤት ኮሪዶር አንዳንዴ ደግሞ በመጠነኛ ኢንቨስትመንት የተሰሩ ጋለሪዎች ውስጥም ሊታይ ይሞክራል ግን ስዕልን የሚያክል ግዙፍ ጥበብ የመታያ ዋና ቦታውን አላገኘም ነበር እሱ ብቻ አልበቃም ይሄን በፐርፎርሚንግ አርት ልክ እንደ ፐርፎርሚንግ አርት ምናየው የጥበብ ስራ ልክ እንደ ፐርፎርማንስ የሚጎበኝ የጥበብ ስራ እንዲሆን አድርገው ነው የተገነባው ልዩ ምናልባት በሌሎች ሀገራት የማናገኘው አይነት ጋለሪ ስለሆነ በጣም በጣም ልንወደው ይገባል ከላዩ ላይ የምታዩት ደግሞ ሌሎች ጥበባትን ሊያከናውን የሚችል የፐርፎርማንስ ስቴጅም ጭምር ነው ይሄን ሁሉ ያገኘነው በአገራችን በኢትዮጵያ በኢትዮጵያዊ መሪ በዶክተር አብይ አህመድ ነው እጅግ አድርገን እናመሰግናለን አገራችን ኢትዮጵያ ስትመሰገን ዶክተር አብይ እጅግ ደስ የሚላቸው ይመስለኛል የጥበብ ሰዎች ካንደበታቸው ማይነጥሏት ቃል ኢትዮጵያ ነች ሁለት ትልልቅ ድምጻውያንን ወደፊት በጣም ትልቅ ተስፋ ያላቸው አሁንም በስራቸው ያስደስተቱን ያሉ ሁለት ድምጻውያንን ተጠራለው ራሄል ጌቱ የሂሩት በቀለን ኢትዮጵያ ተጫውተልናለች ዳዊት ጽጌ ያየለማሞ ድርሰት የሆነውና እሱ እንደገና አዳፕት ያደረገውን ድርሰቱን ይጫወትልናል ሁለቱን ድምጻውያን በተከታታይ ወደ መድረክ ጋብዛለሁኝ በጣም አመሰግናለሁ ኢትዮጵያ ኢትዮጵያዊነቴ የሀገሬ ፍቅር ሰርጾ በስሜቴ አንቺ ነፃነት ጎ የታሪክ አውድማ በዓለም ተሰራጭቶ ዝናሽ የተሰማ ኢትዮጵያ ሀገራችን ኢትዮጵያ ሀገራችን ኢትዮጵያ ሀገራችን ኢትዮጵያ ሀገራችን አየርሽ ጤናማ ህይወት የሚያድስ ፏፏቴሽ የጠራ የማይደፈርስ ከአየርሽ ተንሳፈው ወፎች ሲዘምሩ አራዊት እንስሳው በጫካሽ ሲበሩ ኢትዮጵያ ሀገራችን ኢትዮጵያ ሀገራችን ኢትዮጵያ ሀገራችን ኢትዮጵያ ሀገራችን ያስረዳኛል ኢትዮጵያዊነቴ የሀገሬ ፍቅር ሰርፎ በስሜቴ አንቺ ነፃነት ጎ የታሪክ አውድማ ባለም ተሰራጭቶ ዝናሽ የተሰማ ኢትዮጵያ ሀገራችን ኢትዮጵያ ሀገራችን ኢትዮጵያ ሀገራችን ኢትዮጵያ ሀገራችን እናመሰግናለን። ለናት ኢትዮጵያ ታጥቄ ጠንክሬ የምሰዋላት ነኝ እኔ ስላገሬ ጠላቶቿን እቃወማለሁ አጥብቄ በብርቱ ስለ ሀገር ፍቅር ገባኝ በእውነቱ አሂ ቀርጾ ታሪክሽን ሲመሰክር ድንጋይ ማንነቴን ክጄ ላንቻንሽ ብታይ ከድሜ ከህይወቴ ሰስቼ ብነሳሽ ይራቀኝ ሰውነት ልርገፍ እንደ ጤዛሽ ታሪክ ያደርገኝ ተወቃሽ ውዲቷ ለናት ኢትዮጵያ ታጥቄ ጠንክሬ የምሰዋላት ነኝ እኔ ስላገሬ ጠላቶቿን እቃወማለሁ አጥብቄ በብርቱ ስለ ሀገር ፍቅር ገባኝ በእውነቱ ስሜን ፍቅር አይጥራው ከክብርሽ አዳራሽ ቀድሞ ካላረገኝ የከፋሽ ቀን ደራሽ ነግሰሽ በአደባባይ ኑሪ በፍቅር ዕድሜ ትንፋሼ ነውና ያንቺ ልምላሜ ኢትዮጵያ አባት በመካዬን እንስፍስፍ እናቴን ጥላ ወንድም ጋሴን እኔን ባየቴን በምድርሽ አኑረሽ ሁሉንም ሰተሽኝ እንዴት ላንቺ አልወድቅም በደም ተዛምደሽኝ ስሜን ፍቅር አይጥራው ከክብርሽ አዳራሽ ቀድሞ ካላረገኝ የከፋሽ ቀንደራሽ ነግሰሽ በአደባባይ ኑሪ በፍቅር ዕድሜ ትንፋሴ ነውና ያንቺ ልምላሜ ኢትዮጵያ ስፍናቴን ጥላ ወንድም ጋሼን እኔን ባየህቴን በምድርሽ አኑረሽ ሁሉንም ሰተሽኝ እንዴት ላንቺ አልወድቅም በደም ተዛምደሽኝ ስሜን ፍቅር አይጥራው ከክብርሽ አዳራሽ ቀድሞ ካላረገኝ የከፋሽ ቀንደራሽ ነግሰሽ በአደባባይ ኑሪ በፍቅር ዕድሜ ትንፋሴ ነውና ያንቺ ልምላሜ ኢትዮጵያ እግዚአብሔር አንድ የምትጨምሩ ይመስላል ራሳችሁ ስለ ኢትዮጵያ ከጥበብ በላይ ኢትዮጵያን እንደውም አንዳንድ ጊዜ በጥበብ ላይ የተሳለችው ኢትዮጵያ የሆነት አለች ወይ እስኪባል ድረስ በጣም ግዙፍ ምስሏ ያለው በጥበብ ስራዎች ውስጥ ነው ማለት ይቻላል በተለይ በሙዚቃ ውስጥ ሁሉም ሙያዎች ያነሱታል ለስሜታችን በጣም እጅግ ቅርብ ስለሆነ ነው እሱን ያነሳሁት ወደ ቀጣዮቹ ሁለተኛ ምዕራፍ የሽልማት መርሃ ግብር ነው የምንሄደው በሁለተኛው ምዕራፍ ላይ ሁለት ትልልቅ ሙያዎች ሽልማት በዚህ ውስጥ የደከሙ ጥበበኞችን ሽልማት እንሰጣለን ማለት ነው የሙዚቃ ሙያን ለዚህ ማህበረሰብ ማስረዳት በጣም ይቸግራል ኢትዮጵያውያን ካንቀልባው እስከ መቃብሩ በሙዚቃ የተከበቡ ናቸው ይላል አፈወርቅ ጸጋዬ ገብረመድህን እውነት ነው ሁሉ ነገራችን በትልቅ የሙዚቃ ሐሳብ ውስጥ የታሰበበትና በሙዚቃ የተሰናሰለ ህይወት ምን ኖር ነው የሚመስለው ይሄን ብቻ አይደለም የተቀመረ የተጻፈ የሙዚቃ ስራ ደሞ ያለን ከአፍሪካም ምን አልባት በደንብ ምሁራኑ መፋጨት ስላለባቸው ነው እንጂ የ1500 ዓመት የጽሁፍ ኮምፖዚሽናል ስራ ያለን ኢትዮጵያውያን በቅዱስ ያሬድ ድርሰት ምክንያት የዚህ የኔን ያስተማሩ ትልልቅ የስነ ጥበብ መምህራን አሉ በተለይ የሙዚቃ ታሪክ መምህራን ሊያርሙኝ ይችላሉ የመጨረሻው ትልቅ እድሜ ያለው ኮምፖዚሽን 850 ዓመት የሞላው ነው በጽሁፍ የተጻፈ ኮምፖዚሽን ማለት ነው የሙዚቃ እድሜ ማለት አይደለም የተቀመረ የተጻፈ ሙዚቃ ግን 1500 ዓመትኛ ስላለን ልንከራከር ይገባን ነበር በአለም መድረክ ላይ የሙዚቃ ቀደምትነን ብለን ንከራከር ይገባን ነበር ይሄን ወገብ ታጠቅ ማረግ ይፈልጋል ምሁራዊ ሙግት ይፈልጋል ይሄን ካደረግን ምናልባት በሙዚቃ ጥበብ አገራችን ኢትዮጵያ የመጀመሪያዋ ምርምርን በታከለበት መልኩ ካቀረብን በኮምፖዚሽን ደረጃ ረቀቅ ያለ ስራ እንዳቀረብን የሚያስተማምን ይሆናል ከዛ በኋላ በነገስታቱ ቤተ መንግስት ውስጥ የዳበረው ያዝማሪ ሙያ እስከ አድዋ ድረስ ሄዶ ምን እንዳመጣልን እንዴት በብሔራዊ አንድነታችንን ጠብቆ እንዳቆየ ምናቀው ነው ከ20ኛው ክፍለ ዘመን በኋላ ደግሞ በተቋቋሙ ተቋማት ውስጥ የሙዚቃ ሙያ እና ጥበብ በአጠቃላይ የህይወታችን የሚዲያችን የበዓላችን ያጠቃላይ ህይወታችን አንዱ ሰበዝ እስከ መሆን ድረስ ደርሷል ይሄ የሆነበት ምክንያት ጠቢባን ስላሉ ነው አንዱ ዛሬ የሚመሰገኑ የጥበብ ሰዎች ይሄንን ሸክም ተሸክመው ለዚህ ትውልድ ያደረሱ አንጋፋ የጥበብ ባለሙያዎች ሆናሉ ማለት ነው የስነ ጽሁፍ ታሪካችን ምንም ብንልለት ቃል የሚበቃው አይደለም ራሱም ስነ ጽሁፉ ራሱን ጽፎ ከትቦ ያልጨረሰው ነው ከአክሱማውያን ዘመነ መንግስት ጀምሮ የሌሎች ሐሳብን በመተርጎም ጀምረን የራሳችንን ወጥ ድርሰት በመጻፍ ከአፍሪካ በራሳችን ሆሄ በመጻፍም ጭምር ትልቅ ታሪክ ያለን ህዝቦች ነን ስነ ጽሁፋችን ጥንታዊ ነው አንድ አንድ ጊዜ ነገስታቱም ይቀላቀሉታል ራሳቸውም ጻፊ ይሆናሉ በተለይ እንደ ዘራ ያዕቆብ አይነት ዘመን ላይ ራሳቸው ንጉሱ በርካታ የስነ ጽሁፍ ድርሰቶችን ደርሰው እንዲሁም ደግሞ ቀለብ ሰፍረው ጻፊያንን በማጻፍ በርካታ ኦሪጅናል ድርሰቶችን ከ15ኛው ክፍለ ዘመን በኋላ እንድናገኝ ማድረግ ደግሞ ይችላል ዛሬ የዘራ ያዕቆብን መንፈስ የተላበሱ ይመስለኛል ዶክተር አብይ አህመድ ራሳቸው ለስነ ጽሁፍ እጅግ ቅርብ ናቸው ሐሳባቸው ንግግራቸው ብዙ ነገራቸው ለስነ ጽሁፍ ባደላ መልኩ የሚቀርብ ስለሆነ የስነ ጽሁፍ ሰዎችን የስነ ጥበብ ሰዎችን ስሜት የመረዳት እጅግ ስስ ልብ እንዳላቸው ገነዘባለሁ ሁሌም ማስተውለው እናንተም የምታስተውሉት ስለሆነ በሶስት ስራተ መንግስቶች ውስጥ ከስነ ጥበብ ባለሙያ ጋር በዚህ ልክ ቁጫለ መሪ ከነበረን እኔ ዘንግቼ ሊሆን ይችላል እናንተም ተታስተውሱ ከሆነ ተነግሩናላችሁ ግን በታሪክ የተጻፈ አላጋጠመኝም የጥበብ ቤቶችን ገንብተው ቁጭ ብለው የስነ ጥበብ ስራዎችን የማየት ልማድ ሊኖረን ይችላል የስነ ጥበብ ሰውነትን መላበስ በዚህ ዘመናዊ የመንግስት ስራታችን ውስጥ አላገኘንምና ክቡር ጠቅላይ ሚኒስትር በብዙ ምክንያት ደጋግመን እናመሰግነዎታለን ቀጥለን የምንጠራቸውን ታላላቅ ባለሙያዎች ከመጥራቴ በፊት ኢትዮጵያ የተሰኘውን ቀደም ያለ ሙዚቃ ሰምታችሁታል የሂሩት በቀለን እሱንና ሌሎች በርካታ ድርሰቶች በመድረስ በመካከላችን የሚገኘው ጋሽ ተስፋ ያበበ በጣም ለናመሰግነው ይገባናል ያ ሙዚቃ ዜማው ግጥሙ ድርሰቱ የሱ ነው የጋሽ ተስፋ ያበበ በቀጥታ ወደ ደራሲያን ስም ዝርዝር ገባለሁኝ ደራሲያን ስማቸውን ስጠራ በተቻለ መጠን ለሽልማት ስነ ስርዓቱ እንዲያመቸን ቦታችሁን ብትይዙ ደስ ይለኛል ሰይፉ መታፈሪያ ፍሬው ሳህለ ስላሴ ብርሃነ ማርያም ኃይለ መለኮት መዋዕል ሲሳይ ንጉሱ ገበየው አየለ ፀሐይ መላኩ ኢሳያስ ወርዶፋ አንዳርጌ መስፍን ሜሪ ጃፈር ገስት ተጫኔ ህይወት ተፈራ መቅደስ ጀምበሩ ገብረ ኢየሱስ ኃይለ ማርያም ጌታቸው በለጠ ሙሉጌታ ጉደታ የዝና ወርቁ ማሞ ገዳ በህመም ምክንያት በዚህ መድረክ ላይ መገኘት ያልቻሉ አቶ አስፋው ዳምጤ በሂስ በትርጉም በብዙ ነገሮች የምታስተዋውሷቸው ነብይ መኮንን ታደሰ ሊበን ኤፍሬም እንዳለ ሌሎችም አሉ እንደዚሁ ታደለ ገድሌ ጋዲሳ ብሩ አዳም ረታ ከኢትዮጵያ ውጪ በመሆኑ ምክንያት ዶክተር ፈቃደ አዘዘ ከኢትዮጵያ ውጪ በመሆናቸው ምክንያት ፍቅረ ማርቆስ ደስታም እንደዚሁ ከሀገር ውጪ ስለሆነ ንጉሴ አየለ ተካ ከኢትዮጵያ ውጪ ጃርሶ ሞትባይኖር ኪሩቤል ከኢትዮጵያ ውጪ ኢያሱ አለማየሁ ሃማቱማ እንዲሁ ከኢትዮጵያ ውጪ ዳባ ወየሳ ከኢትዮጵያ ውጪ በመሆን ምክንያት አበራ ለማ እነዚህ በአቶ ጌታቸው በለጠ አማካኝነት ሽልማታቸውን በፈለጉትና በመረጡት ጊዜ ሊወስዱ ይችላሉ ወደ ሙዚቃ ክብር ተቀባዮቻችን እንሄዳለን የመሰንቆው ጌታ Malamayo Fantalabel Mulatu Astatke Girma Bayena Alamayo Shetty Noai de Baba Sagaye Shetu Ababa Brahane Mogas Taka Sagaye Daboch Ali Mohammed Birra Ali Birra Bahata Gabrahot Girma Nagash Getacho Kasa Taddele Bekele Dawit Yifru Mahmoud Aman Bibisha Tafari Giovanni Rico Yilma Gabraab Kuku Sabsebe Hamalma Labata Yesomalinya Dimsawit Hawa Talal Theodros Makonnen Tedimak Kamuhuran Takleoannis Ziki Abagasu Kbrork Shiota Sahaye Yohannes Aragahin Warash Ephraim Tamru Aunum ba scholarshipu ba murmuruna ba muzika mastamaru Dr. Ezra Abata Kamar Yusuf Zarihun Wadajo Yifru Gobana Getachew Hailemariam Adam Harun Dima Aberra Halod Awe Afandi Siya Elam Ali Gabia Idao Kusiya Tolonge Adunya Damu Fishale Milkao Salomon Arga Amina Adam Abune Abedja Wainitu Alador Ahmed Jawar Zih Bamakakalachen Taginto Shilmataton Batala Yemknat Mayos do Musica Tashalameo Chalun Bakagaruchiba Monachon Bab Zanyao Malkamu Tabedja Tashoma Mitiku Mahmoud Ahmed Maritu Lagasa Aster Aweka Ababa Melesa Nasanet Melesa Elfinesh Kano Shantam Shubisa Katiye Metaracha Hulet Smoch Lidan Kwachu Chilalu Nasu Ihen Moya Ibakanal Ihen Moya Balilainet Milk Bin Katalo Shalal below Bamricha Kazimoya Yotunacho Yabarakatutna is a tooth firmagan Beitopia Musicos Machim Bihon my Rasas Lahona who let Tilixa watchin back brought Taralowing Mulukan Melesa Hirut Bakala Scoundrels, ye vocal Timurt Bemaiset Betunitaust, Nasun Ara Adrigo, Nasun Merhadrigo, Tutallictum Sayan, Aun, Bezamanachin, Menacho, Telictum Sayan and Yayeno, Andu, Theodros Tadesano, Be Mulukan Melasetum Semetag and Boalera Sumangadagine, Theodros Tadesem, Bezimedraclai, Teshed Lamino. አንጋፋዎቹን ሙዚቀኞች በትልቅ መንፈስ የሚወክሉልን ጋሽ መራዊ ስጦት በህመም ምክንያት ነው እዚህ ያልተገኙት እንጂ በጣም ትልቅ ባለውለታ ጥበበኛ ናቸው እና አዳነ አርጌቦ የጋሞ ባህላዊ ሙዚቃ ባለሙያ በህመም ምክንያት እዚህ ስላልመጡ ነው እነዚህን ባለሙያዎች ይሆናል ክቡር ዶክተር አብይ አህመድ በዚህ መድረክ ላይ መተው የሚያከብሩልን ከስነ ጽሁፍ ሰዎች እንጀምራለን በቀደም ተከታሉ መሰረት ሰይፉ መታፈሪያ ፍሬው ሲሳይ ንጉሱ ገበየው አየለ ፀሐይ መላኩ በመድረኩ ባይገኝም ስሙ መጥራት አለብኝ ነብይ መኮንን ኢሳይያስ ወርዶፋ አንዳርጌ መስፍን ሜሪ ጃዕፈር ገስጥ ተጫኔ ታደሰ ሊበን ህይወት ተፈራ ኤፍሬም እንዳለ በመድረኩ ባይገኝም መቅደስ ጀንበሩ ገብረ ኢየሱስ ኃይለ ማርያም ጌታቸው በለጠ ሙሉጌታ ጉደታ የዝና ወርቁ ማሞ ገዳ እነዚህ በመድረኩ ተገኝተው ሽልማታቸውን የወሰዱ ናቸው። ቅድም የጠራዋቸው ዶክተር ታደለ ገድሌ፣ ጋዲሳ ብሩ፣ አዳም ረታ፣ ፈቃዳ አዘዘ እንዲሁ በተወካዮቻቸው ወይም በሌላ አይነት መልኩ ሽልማቶቻቸውን ካቶ ጌታቸው በለጠ እጅ መውሰድ ይችላሉ ማለት ነው። የስነ ጽሁፍ ባለሙያዎችን ጨርሰናል። ወደ ሙዚቃ ባለሙያዎችን መጣለን። አለማየሁ ፈንታ ሙላቱ አስታጥቄ እዚህ መድረክ ላይ መገኘት አልቻለም ግን ግርማ በየነ ስሙን በድምቀት እንጠራዋለን። አለማየሁ እሸቴ ንዋይ ደበበ ጸጋዬ እሸቱ አበበ ብርሃኔ ሞገስ ተካ ጸጋዬ ደቦጭ አሊ መሐመድ ብራ ባህታ ገብረ ሕይወት ግርማ ነጋሽ ጌታቸው ካሳ ታደለ በቀለ ዳዊት ይፍሩ ማህሙድ አማን ቢቢሻ ተፈሪ ጆቫኒ ሪኮ ይልማ ገብረአብ ኩኩ ሰብስቤ ሐመልማል አባተ ሐዋ ተለል ቴዎድሮስ መኮንን ቴዲማክ በህመም ምክንያት ነው እዚህ ያልተገኘው። ተክለ ዮሐንስ ዝቄ አበጋሱ ክብረ ወርቅ ሽዮታ ፀሐዬ ዮሐንስ አረጋኸኝ ወራሽ Aragaing Warash, Ephraim Tamru, Dr. Ezra Abata, Kamar Yusuf, Zarihun Wadajo, Yifru Gobana, Gitacho Hailemariam, Adam Harun, Dima Aberra, Halo Dawe, Afandisiya, Elam Ali, Gabi Iddao Leoni Chelar. Yesum stat kalle batam ikrta tay kalle hoy. Kusiyat olonge. Yedarashe bahalay muzika balamoya nacho Kusiyat olonge. Adunya damu yesidaminya bahalawi muzika balamoya nacho. Fishale milkao yewalaita bahalawi muzika tachawach. Solomon Aragga Yekambata bahalawi muzika tachawach. Abune Abejje Yeagao bahalawi muzika balamoya. Wainitu Alador Yebenishangul bahalawi muzika balamoya. Ahmed Jawar Yaafar bahalawi muzika balamoya. በዚህ መድረክ ላይ ተገኝታችሁ በሙዚቃ ሙያ ሽልማታችሁን መረከብ ያልቻላችሁ ከክብር ዶክተር ዳዊት ይፍሩ እጅ መረከብ የምትችሉ መሆኑን በዚያው አጋጣሚ እንገልጻለን። ልዩ ተሸላሚ ያለን የኮሜዲን ሙያ ከቀልድ በላይ በባህላችን ውስጥ ምናቀው አይመስለኝ። የኮሜዲ ሙያ እንደ ዋዛ ፈዘዛ ሌሎች ጥበባት በጥበብ መልክም ይታወቃሉ የተገቢውን ክብር ባያገኙ እንደ ዋዛ ፈዛዛ ከሚታዩ ጥበባት መካከል ግን በጥበብነቱ እጅግ በጣም ከባድ ጥበብ ሰዎችን ማሳቅ በጣም የመጨረሻው ከባድ ጥበብ ነው በተለይ እንደ ኢትዮጵያዊ ባለ ቀልድ በሚችል ህብረተሰብ ውስጥ ደግሞ ቀልዶ ተውኖ ማሳቅ መቻል ሌላ ኤክስትራ ጥበብን የሚጠይቅ ነገር ነው ይሄንን ተሸክሞ ከወንድሙ አለባቸው ተካጋር ነፍሱን ይማራውና በመሆን ይሄን ሙያ ወደ ትልቅ መድረክ ያመጣ እስከዛሬም ድረስ የዚህን ጥበብና ሙያ ፈለግ እንዲከበርለት ሲመኝ ከራሱ ጋር ሲታገል የሚኖር ታላቅ ጥበበኛን በልዩ ተሸላሚነት ዛሬ በዚህ መድረክ ላይ እንሸልማለን ልመን ታደሰ አሚና አደም ሽልማትሽን መተሻለው ሰድሽም እሺ አያሚና አደምን ሜዳሊያ አዘጋጁልን እጅግ የተከበራችሁ የምንወዳችሁ የምናከብራችሁ በኢትዮጵያ ህዝብ ፍቅር ሽልማታችሁን ያገኛችሁ የጥበብ ባለሙያዎቻችን በዚህ መድረክ ላይ የመጀመሪያውን ዙር ብቻ አገኘው በመጀመሪያ ባስቀመጣቸው መስፈርቶች ብቻ ለመጀመሪያ ድባብ የሸለምናቸው ባለሙያዎቻችን እስካሁን ስማቸውን የሰማችኋቸው ናቸው የዚህ ሐሳብ ፈጣሪ እንዲን እንድንከበርና በዚህ በተዋበ ቦታ ላይ እንድንገኝ ምልክትም ምሳሌም ሐሳብ አፍላቂም ሆነው ማንንም የተበባ ባለሙያ አይደለም የና ሐሳብ ያመጣው የራሳቸው ሐሳብ ነው ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ የመጨረሻ መልእክታቸውን እንዲያስተላልፉ በጣም አመሰግናለሁ ጥሪያችንን አክብራችሁ ስለመጣችሁ የዚህ ሽልማት ዋነኛ ዓላማ ኢትዮጵያ ስትመሰረት ምሶሶ ያቀረቡ እነማን ናቸው የሚል ጥያቄ በአምሮዬ ውስጥ እንዲነሳ የሚያደርግ አጋጣሚ ተፈጥሮ ያንን ጥያቄ ለመመለስ ባደረኩት ጥረት እዚህ ተሰበሰባችሁና ያልመጣችሁ በአርቱ በሁሉም መስክ የምትሰሩ የምታነቁ የምታስተምሩ ሰዎች በእያንዳንዱ ዜጋ ጭንቅላት ውስጥ ኢትዮጵያን የሳላችሁ የፈጠራችሁ ሰዎች የኢትዮጵያ ምሶሶ እናንተ ናችሁ የሚል እምነት በውስጤ በመፈጠሩ ምክንያት ነው የዛሬው ፕሮግራም ምንም እንኳን ለአንድ አመት የዘገየ ቢሆንም ከአንድ አመት በፊት አንድ ምሽት ላይ መረጃ ይመጣልኛል የመጣልኝ መረጃ አንድ ኢትዮጵያ እንደ ሀገር እንዳትቆም የምትፈልግ የኢትዮጵያን መዳከም መባላት የምትፈልግ ሀገር የኢትዮጵያ ድምጽ በሚል ዌብሳይት ትዊተር ፌስቡክ ምናምን ከፍተው ዘመቻ እንደጀመሩ ዋና ዓላማው ኢትዮጵያን ከኢትዮጵያውያን ጋር ኢትዮጵያውያን ከኢትዮጵያውያን ጋር ማጣላት ብዙ ሰዎች ኢትዮጵያ ውስጥ ኢትዮጵያውያን ብቻ የሚጣሉ ይመስላቸዋል አይደለም ኢትዮጵያውያንም ከኢትዮጵያ ጋር ይጣላሉ ይሄንን ለመፍጠር የሚያሳይ መረጃ ሳገኝ በጣም ውስጤን ጨነቀው አንዳንዶቻችን ኢትዮጵያ ሲባል የሚነዝረን የሚጨንቀን እንባችን የሚቀድመን ሌሎች ደግሞ ባነስተኛ ፍራንክ ኢትዮጵያን ለመሸጥ የሚዘጋጁት ለምንድን ነው የሚል ጥያቄ በውስጤ ይመላለስና ውድ ነገሮች ሁሉ በፍራንክ ይሸጣሉ ኢትዮጵያም እንደ ፈጣሪዋ በፍራንክ እንድትሸጥ ከውስጧ ብዙ ውስጣቸው የተሰለበና የሚሸጡ ሰዎች በመኖራቸው ምክንያት ካልሆነ በቀር ለዚች ሀገር ቅጥረኛ ሆኖ ኢትዮጵያን ከኢትዮጵያውያን ጋር ኢትዮጵያውያን ደግሞ ከኢትዮጵያውያን ጋር የሚያጣላ ስራ መስራት እንዴት ለሽያጭ ራሱን ዜጋ ያዘጋጃል የሚል አስጨናቂ ጥያቄ ተፈጠረብኝና ብዙ ለሊቱን በዚሁ ሐሳብ አጋመስኩ ይህ ጥያቄ ኢትዮጵያ ማናት ኢትዮጵያ ምንድናት ኢትዮጵያ ለምን የሚል ጥያቄም አብሮ እንዲፈጠርብኝ አደረገ ማናት ኢትዮጵያ ለምንድነው ኢትዮጵያ ሲባል ብዙዎች ያለቀሱት ብዙዎች ህይወታቸውን ለመስዋዕትነት ያዘጋጁት ደማቸውን ያፈሰሱት አንዳንዶች ደግሞ በትናንሽ ፍራንክ ኢትዮጵያን የሸጡት ለምንድነው ኢትዮጵያ ማናት ኢትዮጵያ ምንድናት ኢትዮጵያ የምትባል ሀገር እምነት ባይኖር ኖሮ አሁን ክርስትናና እስልምና ባይኖር ኖሮ ኢትዮጵያ በግማሽ እንደምትቀንስ አታስቡም እምነት ለካ አንዱ የኢትዮጵያዊነት ምሰሶ ነው እምነትን እምነት ያደረገውና ያጸናው ምንድነው አሁን ኦርቶዶክስ ውስጥ ዜማ ባይኖር በሙስሊም እምነት ሌላው ቀርቶ አዛን ሲወጣ ሐሳቡን ማወቅ ብቻ ሳይሆን የተሻለ ድምጽ ያለው ሰው ካልሆነ ጥሪ ማድረግ አይችልም ያን አብረን እንስገድ የሚለውን ጥሪ የሚያቀርቡ ሰዎች ያንኑ ሐሳብ በተሻለ ድምጽና ዜማ ማቅረብ የሚችሉ ሰዎች ናቸው የሚያሰግዱም በስብከት አካባቢም እንደምታውቁት ዜማ ከሌለ ሰው ለአንድ ሰዓት ለሁለት ሰዓት ተቀምጦ ስብከት ሊሰማ ይቸገራል ከዜማ አንፃር በሁሉም እምነት ውስጥ የአርት በጥቅሉ ያለው ሚና እጅግ ከፍተኛ እንደሆነ ይታያል ከስነ ጽሁፍም አንፃር ስንመለከት መጽሐፍ ቅዱስ ባይጻፍ ኖሮ ቁርአን ባይጻፍ ኖሮ ለ2000 ዓመት እንኳን ሳይጻፍ ተጽፎ በጣም ይበረዛል ግን ለ2000 ዓመት ባለው ዕውቀት ልክ ማዝለቅ ይቻል ነበር ወይ ጽሁፍ ባይኖር ዜማ ባይኖር የተለያዩ የአርት ስራዎች ባይኖሩ እምነት 2000 ዓመት እንዲዘልቅ ማድረግ አይቻልም እምነት ደግሞ አንዱ ምሶሶ ነው የሀገር ባህልን መልከት ባህል ባይኖር ኖሮ የያንዳንዱ አካባቢ ያመጋገብ ያዘፋፈን ያለባበስ ባህሎች ይበልጥ ጎልተው እንዲወጡ የሚያደርገው አርት ነው የሚያስተዋውቀው ከትውልድ ትውልድ እንዲሸጋገር የሚያደርገውም አርት ነው ካልቸር በግለሰብ ደረጃ ያለም በማህበረሰብ ደረጃ ያለም ባህል አንድ ምሰሶ ነው ይህንን ባህል በማሸጋገር ደረጃ የአርት ሚና ከፍተኛ ነው አርት ሲባል ስዕሉ ሳይሆን አጠቃላይ ማለት ነው ኢትዮጵያ የምትባል ሀገር በካርታ ምናቃት ስዕል ባይኖር ኖሮ ያቺ ምታቋት ስዕል እኮ መሬት ላይ የለችም የኢትዮጵያ ካርታ በስዕል ምናቃት መሬት ላይ የለችም በእያንዳንዳችን ጭንቅላት ውስጥ ኢትዮጵያ ተስላ እንድትቆይ ማድረግ የቻለው አንዱ የአርት ሙያ የስዕል ሙያ ነው ጪስ አባይ ባለውን ቦታ ካከባቢው ትውልድ ከዛው ከተወለዱ ሰዎች ውጪ ያለው ኢትዮጵያዊ ምናልባት 1% ቢያቀው ነው በስዕል ካልሆነ በስተቀር ሁላችን ጪስ አባይን አናቅ ሁላችን የሰሜን ተራራን አናቅም ሁላችን ምዳሴን አናቅም በስዕል በዘፈን በቪዲዮ ነው ኢትዮጵያ ስላላት ያቁ የሚደረገው ይህ ሁሉ ሲደመር በስዕል በዜማው በስነ ጽሁፉም በቲያትሩም ፊልም በሚመለከት በሁሉም ቦታ የሚሰራው ስራ ባይኖር ኖሮ ኢትዮጵያም ቋንቋም እምነቷም ባህሏም አሁን ያለውን ቅርጽ ስለማይዝ ብላድዋ ጦርነትም ክተት ሊባል አይችልም ቋንቋ ከሌለ አዝማሪ ከሌለም ሊነቃቃ አይችልም ማሸነፍ የተባለው በጥይት ብቻ ሳይሆን ሲጠራ የሚሰማ ቋንቋ ያለው በማርያም ሲባል እምነት ያለው ባዝማሪ ደግሞ ሲነቃቃ የሚደፍር ሰው መኖሩ ነው በዚህ ምክንያት ኢትዮጵያ ስትመሰረት ምሰሶ ያቀበለው በድምሩ የዜማው የስነ ጽሁፉ የስዕሉ እና አሁን ደግሞ በቪዲዮ ዘርፍ ያለውን ስራ የሚሰራው በቲያትር የሚሰራው ይህ ሙያ ነው ለኢትዮጵያ ምሰሶ የሆነው ምክንያቱም በእያንዳንዱ ዜጋ ጭንቅላት ውስጥ ኢትዮጵያ ተስላ ተቀርጻ ስትኖር ኢትዮጵያን የሚወድ ኢትዮጵያ በትክክል ለሞሳት ተቀረጽ ስትቀር በረባ ባረባው ሷን ማድማት የሚሻ ትውልድ ይፈጠራል ይሄንን ማንቀረጸው ብላችሁ ብትጠይቁ በእያንዳንዱ ኢትዮጵያዊ ጭንቅላት ውስጥ ኢትዮጵያን የሳለው አርት ነው ለምሳሌ ከ90ዎቹ በፊት በ80ዎቹ አካባቢ የነበረውን ብንወስድ የናረጋኝ የነነዋይ የነጸጋይ የነጸሃየ ግሩፕ በኔ ትውልድ ውስጥ ኢትዮጵያን በመሳል የነበረው ሚና በቀላል የሚታይ አይደለም ልክ እንደዚሁ ከዚያ በፊት እና በዚያ ጊዜ ያላችሁ የዚህ ሙያ ተሰጥኦ ያላችሁ ግለሰቦች በሰራችሁት ስራ ነው ኢትዮጵያ የቆመችው እናንተ ብዙ ጊዜ ዜጎች ሲገደሉ ዜጎች ሲሰደዱ ሲገሳቀሉ ኢትዮጵያ ውስጥ ችግር መጣ ብላችሁ እንደምታስቡ አቃለሁ ላሳስባችሁ የምፈልገው ነገር ግን የናንተ ሙያ ባይኖር ኖሮ ኢትዮጵያ በፍጹም መኖር አትችልም እናንተም ብዙዎች ኢትዮጵያውያን እንዲገነዘቡ ምፈልገው በእናንተ ጊዜ በጭንቅላት የተቀረጸች ኢትዮጵያ ብዙዎች ጥያቄ ሳያነሱ ክፍያ ሳይሹ ራሳቸው መስጠት በመፍቀዳቸው ምክንያት ኢትዮጵያ ዘልቃለች ችግሩ ያለው በልጅነት ጊዜ ብዙዎቻችሁ የከተማ ልጆች ትመስሉኛላችሁ ግን በገጠር ያደግን ልጆች መኪና ውስጥ ስንሳፈር መኪናው ወደፊት ይሄዳል ዛፉም ህንጻውም ነገር ሁሉ ወደ ኋላ ይሄዳል እና ይዞርብናል አሁን እየዞረብን ያለው መኪናው ሳይሆን ዛፉ እየተንቀሳቀሰ ያለ ስለመሰለን ነው እንጂ ብታምኑም ባታምኑም ኢትዮጵያዊነትና ኢትዮጵያ እንደገና እያበቡ ናቸው ኢትዮጵያዊነትና ኢትዮጵያ እያበቡ ያሉት በእናንተ ዘመን በጭንቅላታቸው ውስጥ ስለ ሀገር ስለ ባህል ስለ ማንነት ስለ ቋንቋ ስለ መተባበር በቲያትር በግጥም በጽሁፍ በዘፈን ያስተማራችሁ ሰዎች ኢትዮጵያን ለማቆየት ከፍተኛው ሚና ተጫውታችኋል ከናንተ በኋላ አንድ ስቴፕ የመጣው ነገር ደግሞ መሳደብ negative energy radiate madreg gibelt gabea yemiaut abamonuna yenebero sraatum yan yemifakir slal nebbera bemahallay Ethiopianna Ethiopianetin magulat qanso nebber bezi mkniyat and tewlid kiftet bemefetaru ahun beyebotaw yeminayo chigir biyagatmem ወረድ ብላችሁ ከ10 አመት በታች ያሉ በቤኒሻንጉል ያሉ በጋምቤላ ያሉ በአፋር በሶማሊያ ያሉ በኦሮሚያ በትግራይ በአማራ በሁሉም አካባቢ ብትሄዱ በደቡብ የትኛውም ዞን ብትሄዱ ከ10 አመት በታች ያለው ትውልድ ኢትዮጵያ ያለን ያለው በእናንተ ስራ በኔና በመሰሎቼ ጭንቅላት ውስጥ ኢትዮጵያን መሳል እንደቻላችሁት ሁሉ አርት ታክሎበት አሁን ስራችንን ብንሰራ ኢትዮጵያን ነገ የሚረከቡ ልጆች ልኳን ክብሯን ምንነቷንና አስፈላጊነቷን አውቀው እንዲያድጉ ስለሚያደርግ ያን በማድረግ ኢትዮጵያን ስትመሰረት ምሰሶ ማቀበል ብቻ ሳይሆን በግንባታ ሂደት ውስጥ የሚያፈሱ አልፎ አልፎም ብርድ ንፋስ የሚያስገቡ የተቀደዱ ቦታዎች በመጠገን የአርትም ሚና መልሶ ማነቃቃት መቀስቀስ ይህን ተግባር የፈጸሙ ሰዎችንም መልሶ ማክበር ስለሚያስፈልግ ነው ዛሬ እንድንገናኝ የሆነው። እናንተ ይህንን ሐሳብ ተጋርታችሁ ኢትዮጵያን በመሰረት ውስጥ ያላችሁ ሚና ትልቅ መሆኑ ገብቷችሁ የእናንተ ህብረትና አንድነት በጨለማ ውስጥ ተስፋን በጨለማ ውስጥ የብርሃን ጭላንጭልን በማሳየት ኢትዮጵያ እንድትቀጥል የማድረጉን ጉዳይ ከናንተ በኋላ ያለው ትውልድም ትምህርት ወስዶ እንዲሰራበት ስለሚያስፈልግ ጭምር ነው። አርሶ አደር ሐምሌና ነሐሴ ወጥቶ የሚዘራው የሚያርሰው እጅግ አስቸጋሪ በሆነ ወይዘር ውስጥ መስከረምና ጥቅምትን እያሰበ ነው እንጂ ያዝናብ ከብርድ ልብስ ወጥቶ ለመቀመጥም አይመችም እንኳን ማሳ ላይ ወጥቶ ለማረስ ግን እየዘነበበት እየጨቀየ የሚያርሰው አመቱን ሙሉ የሚበላውን ነገር ማምረት በዚያ ጊዜ እንደሚቻል ስለሚያቅ ያንን መከራ ያሰበ ሳይሆን ከመከራው በኋላ የሚመጣውን መልካም ጊዜ በማሰብ ስለሚሰራ አሁን በተፈተንበት በዚህ ወቅት በእናንተ ስራ ምክንያት ኢትዮጵያ የምትፈተን አልፎ አልፎም ዝናብ የሚያስገባ ጣሪያ ያላት እንጂ የማትፈርስ መሆኑን እኔ በግሌ በሙሉ እምነት ስላረጋገጥኩ ይህ እንዲሆን ደግሞ እናንተ ስለሰራችሁ እጅግ የከበረ ምስጋና ለማቅረብ ነው። እንግዲህ እናንተ ስትባሉ ከናንተ ፊት የነበረውን ትውልድ ታሳቢ ያደርጋል። ቅድም ሰርጸ እንዳነሳው ኢትዮጵያ ጽሁፍ ከጀመረች በጽሁፍ ፊደል ቅርጻ መጻፍ ከጀመረች ዛሬ 2000 አመት ገደማ ሆኗታል። በድንጋይ ላይ መሳል መቅረጽ ከጀመረች ከ1500 አመት በላይ ሆኗታል። ቲያትር ቅድም ያለው የዘመናዊው ነው እንጂ በየቦታው ከፍ ያለ ቦታ ላይ ሆነው ወጣቶች ልጃገረዶች ከመስቀል ከቡሄ ጫውታ ጀምሮ በጣም በርካታ ሰውን የሰውን ቀልብ የሚይዝ ነገር ለሺህ አመታት ኢትዮጵያ ውስጥ ሲሰራ ቆይቷል። የነዚህ ሁሉ ድምር ነው ዛሬ ኢትዮጵያ በእምነቷ በማሰብ አቅሟ በባህሏ እንድትቆም ያደረገው። እንጦጦን እንኳን ብትወስዱ የአርት ውጤት ነው። ጫካው መንገድ ቢወጣለት እንደዚህ አይነት ስፍራ ቢሰራ ያማረ ሊሆን ይችላል የሚል እሳቤ በጭንቅላት ውስጥ ባይቀረጽ ኖሮ አሁን የምናየውን ነገር ማየት አንችልም። አርት ማለት መንገድም ህንጻም እንደዚህ አይነት የሚያምር መዝናኛ ስፍራም የሚገነባው ኢማጂን ማድረግ ከሚችሉ ሰዎች በአእምሮአቸው ከሚስሉ ሰዎች ያን ደግሞ በእርሳስ ከሚያኖሩ ሰዎች በኋላ የተሳለውን ነገር ለብዙዎች ለማሳየት ብዙ ሙያተኞች ቢሳተፉም መጀመሪያ ሐሳቡ የሚወለደው ጭንቅላት ውስጥ ነው። ያም ጭንቅላት የዚህ ሙያ ውጤት ስለሆነ ኪነ ጥበብ እደ ጥበብ ሁሉም አይነት የተፈጠሩ ጸጋዎች በእናንተ ውስጥ ያሉ በሌሎች ውስጥ እንብዛም የማይገኙ እቺን ነገር ለማስቀጠል ያላቸውን Turgum Bamagganzab Addisu Tulid Kabishik Sided Devoto, Ethiopia and Tinkafi Medragsra and Disara, Yaranet Minachulamas Tausena, Yem Nagar, Beetopia Lemmed and Dihol Lamadreg, Tasabo, Etejamarasion, Munalabat Addis Jimaroba Mohonu, Yemigolunagorochka Ludefit, Yetarame, Yetashale Saral, Balafut Ulatamatat, Bazi Bentoto. ይሄኛው መታዩት አንፊቲያትር ምናልባት አይታችሁ ይሆናል ታች ዝቅ ብሎ ከ5000 ሰው በላይ የሚይዝ አንፊቲያትር በሸገር ያያችሁት አንፊቲያትር በሸገር ብቻ ሳይሆን አሁን በመከላከያ በመንገነባው ሄድ ኳርተርም እንደዚሁ አንፊቲያትር በየቦታው ለመገንባት ሙከራ ያደረግን ነው ያዊት አደባባይ ወይ መስቀል ስኩዌር ቀደም ሲል ከመጣቁት በተለየ መንገድ ቢያንስ እስከ 1 ሚሊዮን ሰው መያዝ በሚችል መንገድ ተጠናቋል በቅርቡ ይመረቃል ይሄ ሁሉ እናንተን የሚጠብቅ ነው ለአርቲስቶች ፋውንዴሽኑ ስራዎቻቸውን ለህዝብ የሚያቀርቡበትን አውድ መፍጠር አንዱ ስለሆነ የሚቀረን ነገር ቢኖርም ለእንሰራቸው የሚገቡ በርካታ ጉዳዮች ቢኖሩም ጅማሮው መልካም ነውና ብዙ ጊዜ ኢትዮጵያ ውስጥ ያለው ችግር ያለንን ሳይሆን የሌለንን ነው የምናየው ያገኘነውን ሳይሆን ያጣነውን ነው የምናየው የሆነልንን ሳይሆን የሆነብንን ነው የምናየው በዚህ ምክንያት መልካም ነገሮች በስፋት እንዳይታዩ እያደረገ የመጣ ቢሆንም ብዙ ሊነገሩ ብዙ ሊተላለፉ የሚገቡ ስራዎች ስላሉ እናንተ በዘመናችሁ በጣም እጅግ አነስተኛ ክፍያ ወይም ሳይከፈላችሁ ኢትዮጵያን ለማቆየት መሰረት የሚሆነውን ስራ ሰርታችሁ ለትውልድ ማሸጋገራችሁ እንኳን ደስ ያላችሁ እንኳን ደስ ያለን ማለት ፈልጋለሁ መላው የኢትዮጵያ ህዝብ ዛሬ ካደረግነው የምስጋና ፕሮግራም በተጨማሪ በተለይ እድሜያቸው ከፍ ያለ ምናልባት ሊያመልጡን የሚችሉ ሰዎች አመት ስለዘገየንም ብዙዎች ተውናል እነዚህ ሰዎች ሳይመልጡን በታክሲ ቦታ በሰልፍ አገልግሎት በሚከሰጥባቸው ቦታዎች ባየር መንገድ በአንዳንድ አካባቢ በአዋጅ ሳይሆን በፍቅር ቅድሚያ እየሰጠን እነዚህን ኢትዮጵያን ያቆዩ ሰዎች የማክበር ጉዳይ በመንግስት ደረጃ ብቻ ሳይሆን በእያንዳንዱ ዜጋ እንዲሆን ክብር የሚገባቸው ሳያተርፉ ሳያገኙ መጦሪያ ሳይቋጥሩ ኢትዮጵያን ለማቆየት ብዙ የደከሙ ስለሆነ ሁሉም ዜጋ የሞያውን ክብደትና አስፈላጊነት ተገንዝቦ አስፈላጊውን ክብር በየሁሉ በሚገኙበት ቦታ እንዲሰጣቸው አደራ ማለት ፈልጋለሁ በዚህ ፕሮግራም መሸለም ሲገባቸው ስማቸው መጠራት ሲገባቸው የተዘነጉ ሰዎች ካሉ ኃላፊነቱን እኔ ሞስልና በዚህ መድረክ ይቅርታ የምጠይቅ ይሆናል ነገር ግን ይህ መድረክ በዚህ መንገድ እንዲዘጋጅ በተቻለ መጠን ከሁሉም ሙያ ሰዎች እንዳይንጠባጠቡ ረዘም ላለ ጊዜ ከፍተኛ ጥረት ያደረጉ የዚህን ፕሮግራም ያዘጋጁ የመሩ ሰዎች ከመድረክ ጀርባ የሚታዩ በመሉትን እጅግ አድርጌ አመሰግናለሁ እንኳን ደስ ያላችሁ እንኳን ደስ ያለን በሚቀጥለው ጊዜ ፕሮግራሙ ግን በጣም እንደዚህ ፎርማል ከመሆኑ ባሻገር አልፎ አልፎ ሲኒየር ሰዎች 5 ደቂቃ 10 ደቂቃ ልምዳቸውን የሚያካፍሉበትና ምንማማርበት ሙሉ ቀንም ቢወስድ ችግር ስለማይኖረው ቢሆን ጥሩ ይሆናል እጅግ አድርጌ አመሰግናለሁ እንኳን ደስ ያላችሁ